ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ ጀነራል ፊዚክስ ወይም ፍሬሽማን ፊዚክስ ቻፕተር 2 ዳይናሚክስ ኤንድ ኪኔማቲክስ ኦፍ ፓርቲክልስ የሚለው ቻፕተር ሲሆን በዚህ ቪዲዮ የዚህን ቻፕተር ሁለተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ፓርቲክል ዳይናሚክስ ኤንድ ፕላኔታሪ ሞሽን የሚል ቶፒክ ነው ዛሬ የምናየው ማለት ነው። ከዚህ ቀደም እንግዲህ በፓርት 1 ስለ ኪኔማቲክስ ነበር ስናይ የነበረ ኪኔማቲክስ ኢን 1 ዳይሜንሽን ኤንድ 2 ዳይሜንሽን የሚል ነበር ማለት ነው። በዛሬው ዕለት ደግሞ ስለ ዳይናሚክስ ነው በዋናነት የምናየው ማለት ነው። ቪዲዮ ላይክ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ቀጥታ ወደ ዕለቱ ዲስከሽን አልፋለሁ ማለት ነው። So in the previous section we have described motion in terms of displacement, velocity, acceleration without considering what might cause the motion. Okay? ከዚህ ቀደም እንግዲህ ስለ ኪኔማቲክስ ስናወራ ሞሽንን በምን መልኩ ነበር ስንገልጽ የነበረ? በዲስፕሌስመንት፣ በቬሎሲቲ እንዲሁም በአክሰለሬሽን ዲስክራይብ ስናደርገው ነበር። ነገር ግን እዚህ ላይ የሞሽንን ካውዝ አልጠቀስንም። without considering or without describing the cause of the motion or simply the force ማለት ነው። force consider አይደረግም በኪኔማቲክስ ጊዜ ግን ዳይናሚክስ ላይ consider ይደረጋል ማለት ነው። Here we investigate what causes change in the state of motion. What causes particles to remain at rest or accelerate. አሁን የሆነ ፓርቲክል ሙቭ እንዲያደርግ ወይም ረፍት ላይ እንዲቆይ ወይም ዲሰለሬት እንዲያደርግ የሚያደርገው ምንድነው ከተባለ ኮዝ ኦፍ ሞሽን ነው። ኮዝ ኦፍ ሞሽን ደግሞ ፎርስ ነው ማለት ነው። So it is because the mass of the object and the force act on it ይለናል። በዋናነት እንግዲህ ፎርስ ነው ለሞሽን መሰረት የሚሆን ወይም ሞሽን እንዲኖር የሚያደርግ ፎርስ ነው ማለት ነው። እዚህ ጋር ልዩት የሚገባው ነገር ማለት ነው። Knowledge of Newton's law and the ability to apply them to various situations will allow us to explain much of the motion we observe in the world around us ይለናል። በዋናነት እንግዲህ እዚህ ላይ ዲቴይል የተቀመጠው ነገር በዚህ ቶፒክ ውስጥ ስለ ኒውተንስ ሞሽን፣ ስለ ታይፕስ ኦፍ ፎርስ የምናጠናበት ቶፒክ ነው ማለት ነው። ምክንያቱም ዳይናሚክስ ስንል ፎርስ አለ ማለት ነው። ኮዝ ኦፍ ሞሽን አለ ማለት ነው። ኪኔማቲክስ ላይ ግን ኮዝ ኦፍ ሞሽን ወይም ፎርስ የለም። ነገር ግን በዋናነት ዲስፕሌስመንትን፣ ቬሎሲቲን፣ አክሰለሬሽን በመጠቀም ነው ሞሽንን ዲስክራይብ የምናደርገው ኢን ኬዝ ኦፍ ኪኔማቲክስ። በት ኢን ኬዝ ኦፍ ዳይናሚክስ ግን ምንም በመጠቀም ፎርስን በመጠቀም ሞሽንን ዲስክራይብ ማድረግ እንችላለን ማለት ነው። ሶ እንግዲህ ይሄን ካል እንደ ኢንትሮዳክተሪ ይሄን ካል ፎርስ ማለት ምን ማለት ነው? Any interaction that changes the motion of an object. Okay? የሆነን ኦብጀክት ሞሽን ቼንጅ የሚያደርግ ሁላ ምን ይባላል? ፎርስ ወይም ኃይል እንለዋለን ማለት ነው። A force moves or tends to move, stop or tends to stop the motion of an object. Okay? ፎርስ ምን ሊያደርግ ይችላል? የሆነን ኦብጀክት ሙቭ እንዲሆን ያደርገዋል ወይም ሙቭ ያደርገዋልም ሙቭ ለማድረግ የሆነ አቅጣጫ ይሰጠዋል ማለት ነው። ወይም ስቶፕ ያደርገዋል ወይም ስቶፕ እንዲያደርግ የሆነ ነገር ያደርገዋል ማለት ነው ያን ኦብጀክት። ኦኬ so the force can also change the direction of the motion of an object. It can also change the shape or size of the body of which it acts. ኦኬ አሁን ሼፑንም ሳይዙንም ምን ሊያደርግ ይችላል? እንግዲህ ሊቀይረው ይችላል። ለምሳሌ የሆነ ኦብጀክት ላይ ከፍተኛ የሆነ ፎርስ አፕላይ ብናደርግበት ከተሰበረ ምን ሊያጣ ይችላል? አንደኛ ሼፑን ሊያጣ ይችላል። ኮምፕረስ ብናደርገው ደግሞ ምን ሊሆን ይችላል? ሳይዙን ሊቀንሰው ይችላል። ኦኬ በኮምፕረስ ተቃራኒ ደግሞ ሪላክስ እንዲሆን ብናደርገው ወይም ብንወጣጠረው ምን ሊሆን ይችላል? ሳይዙ ኢንክሪዝ ሊያደርግ ይችላል። ስለዚህ either increase or decrease in size and shape change ሊያደርግ ይችላል። in addition to that direction of the motion may be changed. ኦኬ ስለዚህ ዳይሬክሽን ይቀይራል፣ ሼፑን ይቀይራል፣ ሳይዙን ይቀይራል። ይሄ ሁሉ የማን ኢፌክት ነው? የፎርስ ኢፌክት ነው ማለት ነው። The next one is net force. Is defined as the vector sum of all the forces acting on the object. Net force means simply resultant force ማለት እንችላለን or the vector sum of all the forces
which is called net force እንለዋለን. The object accelerates only if the net force F net act on it is not equals to 0. አሁን የሆነ ኦብጀክት አክሰለሬት እያደረገ ነው ልንለው የምንችለው ኔት ፎርሳችን 0 ካልመጣ ነው። ነገር ግን ኔት ፎርስ 0 ከሆነ that object is at stationary or at rest ላይ ነው ያለው ማለት ነው. Okay? And the next subtopic is the concept of force as a measure of interaction. The concept of force as a measure of interaction. In physics, any of the 4 basic forces that are the gravitational force, electromagnetic force, a strong nuclear and weak force govern how particles interact. በዋናነት እንግዲህ እነዚህ አራት የሚባሉት ናቸው basic forces የምንላቸው. Basic forces: gravitational force, electromagnetic force, a strong and weak nuclear force governs how particles interact. ፓርቲክሎች እንዴት ኢንተራክት እንደሚያደርጉ ገቨርን የሚያደርጉ እነዚህ አራቱ ፎርሶች ናቸው ይለናል ማለት ነው. Okay? All other forces of nature can be traced to this fundamental interaction. Okay? ሌሎቹ ፎርሶች በምን ሊጠቃለሉ ይችላሉ? እዚህ ውስጥ ባሉት ውስጥ ይዋጣሉ ማለት ነው ባጭሩ. And the fundamental interaction are characterized on the basis of the following 4 criteria. እንግዲህ ፋንዳሜንታል ኢንተራክሽን እንላቸው የነማንን ነው? የነዚህ አራቱን ፎርሶች ፋንዳሜንታል ኢንተራክሽን የራሳቸው የሆነ ካራክተሪስቲክ አላቸው ወይም ካራክተራይዝድ ይደረጋሉ። አራት ክራይቴሪያዎች አላቸው እነዚህ ፎርሶች አራት ክራይቴሪያዎች። የመጀመሪያው the type of particle that experience the force. Okay? type of particle የሚለው ምንድነው? እዚህ the fundamental interaction are characterized on the basis of the following 4 criteria. በእነዚህ ክራይቴሪያ መሰረት ነው እንግዲህ ካራክተራይዝ ሊደረጉ የሚችሉ። የመጀመሪያው ታይፕ ነው type of particle። ሁለተኛው relative strength ነው relative strength of the force። ሶስተኛው the range over which the force is effective። እንግዲህ የሆነ ፎርስ ሬንጅ አለው ኢፌክቲቭ የሚሆንበት። let's say የሆነ ማግኔት ወሰዱ ሁለት ማግኔቶች opposite poles attract each other and like charges like poles repel each other የሚል ህግ አለ። ስለዚህ ሪፕል የሚደራረጉበት የራሳቸው ሪጅን አላቸው አትራክት የሚደራረጉበትም የራሱ ሪጅን አለው or range አለው ማለት ነው። ስለዚህ the range over which the force is effective ሌላኛው ክራይቴሪያ ነው። and the final criteria is the nature of the particle that mediate the force. አሁን nature of particle ስንል ከፎርሱ ጋር ኢንተራክት የሚያደርገው ፓርቲክል የራሱ የሆነ ኔቸር አለው። ለምሳሌ ሜታሎች most of the time or magnetic material ምንላቸው በማግኔት አትራክት ይደረጋሉ። ስለዚህ ማግኔቲክ ማቴሪያል እና ነን ማግኔቲክ ማቴሪያል ማግኔት ጋር ብናስጠጋቸው አትራክት ሊደረግ የሚችለው ማግኔቲክ ማቴሪያል፣ ነን ማግኔቲክ ማቴሪያል ግን አትራክት አይደረግም። ስለዚህ ኔቸር ኦፍ ፓርቲክል ማለት ይሄ ነው። ኦኬ ስለዚህ እነዚህ አራት ክራይቴሪያዎችን መያዝ ይጠበቅባችኋል ማለት ነው። And the second topic is types of force. Forces are usually categorized as contact and contact. እንግዲህ lower grade ላይ I think 7ኛ ወይም 8ኛ ክፍል ፊዚክስ ላይ ጀምሮ ነው ይሄ ነገር ያለው። እንደተማርነው እንግዲህ ፎርስ ሁለት አይነት ፎርስ ነው ያለው ኮንታክት እና ነን ኮንታክት። ንክኪና ኢንክኪ ሳይነካካ ወይ ሪፕል ወይ አትራክት ሊደራረግ ይችላል ተነካክቶ እንደዛው ማለት ነው። ስለዚህ ንክኪና ኢንክኪ ወይም ኮንታክት እና ነን ኮንታክት ብለን ፎርስን በሁለት እንከፍለዋለን ማለት ነው። ኮንታክት ፎርስ ምንለው ምንድነው? It is a type of force that require barely contact with another object and it is further divided into the following. አሁን ኮንታክት ምንለው የቦዲዎች መነካካት ያስፈልጋል። የቦዲዎች ለምሳሌ ጠረጴዛን ከሆነ ቦታ ወደ ሆነ ቦታ ለማንቀሳቀስ ከፈለኩ መነካካት አለብን እኔና ጠረጴዛው። ለምሳሌ መግፋት ከሆነ የፈለኩት እጄ ከጠረጴዛው ጋር ኮንታክት ማድረግ መቻል አለበት። መሳብን ከፈለኩ እንደዛው። ኦኬ ስለዚህ ኮንታክት ፎርስ ለመባል ምን መሆን መቻል አለበት? ንክኪ ሊኖር ይገባል ማለት ነው። ንክኪ ሊኖር ይገባል። ኮንታክት ፎርስ ደግሞ በጣም በብዙ ብራንቾች ሊከፈል ይችላል። በብዙ የመጀመሪያው መስኩላር ፎርስ ነው። መስኩላር ፎርስ
Muscles function to produce a resulting force, which is known as muscular force. Muscular force exists only when it is in contact with an object. አሁን muscular force የምንለው ልክ ቅድም እንደምሳሌ ስነግራችሁ የነበረው ለምሳሌ የሆነ ጠረጴዛ ለማሸሽ ከፈለኩ የምጠቀመው እጄን ነው። እጄ ጋር ምን አለ? መስል አለ። ስለዚህ መስሎች ኮንትራክት ሲያደርጉ ነው ያን ጠረጴዛ መጎተት ወይም መግፋት የምችለው ማለት ነው። We apply muscular force during the basic day-to-day work of our life, such as breathing, digestion, lift of bucket, pulling or pushing some object. እነዚህ ነገሮች በመናረግበት ጊዜ muscular force አለ። Most of the time እንግዲህ in our body as well as ሌሎች animalsዎች ላይም ያለ ፎርስ ነው ማለት ነው። አሁን እንደነገርኳችሁ ለምሳሌ pushing and pulling objects ጠረጴዛውን ለመግፋትና ለመሳብ muscular የሆነ ምን ያስፈልጋል? ፎርስ ያስፈልጋል። inside our body ደግሞ breathing ለማካሄድ digestion ለማካሄድ ምን ያስፈልጋል? muscular የሆነ ፎርስ ያስፈልጋል ማለት ነው። ኦኬ ስለዚህ muscular forceን በዚህ way እንድትረዱ ፈልጋለሁ ማለት ነው። The next type of contact force is frictional force. Frictional. When an object changes its state of motion, frictional force acts upon. It can be defined as the resisting force that exists when an object is moving or tries to move on a surface. አሁን ይሁን ኦብጀክት በሆነ ሰርፌስ ላይ ሙቭ እያደረገ ያለ ወይም ሙቭ ለማድረግ ሙከራ ሲያደርግ የሚቃወም ፎርስ which is known as frictional force እንለዋለን። frictional force ኦኬ አሁን ለምሳሌ በሆነ መንገድ ላይ የሆነ ነገር እየጎተትን ነው እንበል። የሆነ ከፍተኛ የሆነ ኃይል ያስፈልገናል። ለምን? የሚቃወመን ያንን እንቅስቃሴ የሚቃወም ሌላ ኃይል ስላለ that force is known as frictional force እንላለን። አሁን እኛ ወደ ቀኝ እየሳብን ከሆነ ወደ ግራ የሚጎትት ሌላ ፎርስ አለ ማለት ነው። ያ ወደ ግራ የሚጎትተው ፎርስ ነው frictional force የምንለው ማለት ነው። ኦኬ frictional force እንግዲህ የራሱ የሆነ ጠቀሜታም አለው ጉዳትም አለው። ጠቀሜታም ጉዳትም አለው። ጠቀሜታው ለምሳሌ እኛ እንድንጓዝ የሚያደርገን እሱ ነው። መኪናዎች እንዲንቀሳቀሱ እንዲሽከረከሩ ወይም ቬሂክሎች በአጠቃላይ እንዲንቀሳቀሱ የሚያደርገው frictional force ነው። ኦኬ የተለያዩ ነገሮችን ማድቀቅ ስንፈልግ ለምሳሌ ወፍጮ ቤት ሊሆን ይችላል ማድቀቅ ስንፈልግ frictional forceን ተጠቅመን ነው። ነገር ግን ፍሪክሽን ከሌለ እነዚህ የጠቀስኳችሁላችሁን ነገሮች በሙሉ ማድረግ አይቻልም። ለምሳሌ ቬሂክሎች ፍሪክሽን ከሌለ መጓዝ አይችሉም። አሲዩም ጭቃ ውስጥ ሲገባ የሆነ መኪና መሄድ ያቆምና ጎማዎች ያሽከረክራል። ኦኬ አንደኛው ጎማ የኋለኛው ማለት ነው ድራይቪንግ ታየር የሚባላል የመኪና ላይ ተነጂና ነጂ ማለት ነው። ከኋላ ያለው ነው most of the time ነጂ የሚባለው። ስለዚህ ከኋላ ያለው ጭቃ ውስጥ ተገባ መኪናው መንቀሳቀስ ያቆማል። ያ ማለት ፍሪክሽን ዜሮ ሆኗል ማለት ነው መንገዱ ላይ ያለው። ስለዚህ የፍሪክሽን ጠቀሜታ ይሄን ይመስላል። ጉዳቱ ደግሞ ማቴሪያሉ ዊር እንዲያደርግ እንዲበላ ያደርጋል። ለምሳሌ አንዳንድ ማሽኖች ላይ አይታችሁ ከሆነ ማሽኖች ብረቱ ይበላል። ተሽከርካሪ ያለበት የማሽን ክፍል ላይ ምን ይሆናል? ይበላል። ለምሳሌ የመኪናን ጎማውት ከብዙ ጊዜ በኋላ ጎማው ይበላል። ያ ምንድነው? የፍሪክሽን ውጤት ነው። ጫማችንን ይዩት። ከብዙ ጊዜ በኋላ ለምሳሌ አመት 2 አመት ካረግነው በኋላ ምን ይሆናል? ሶሉ ያልቃል። ከምን የመጣ ነው? ከፍሪክሽን የመጣ ነው ማለት ነው። ስለዚህ ፍሪክሽን የራሱ ጠቀሜታም ጉዳትም አለው ማለት ነው። እዚህ ጋር ግን ዋና ሐሳባችን ምንድነው? ፍሪክሽናል ፎርስ ከኮንታክት ፎርስ እንደሚመደብ ለመናገር ያክል ነው ማለት ነው። And the other type of friction contact force is normal force. When a book is lying on the table, even though it is same as that stationary, it's not. አሁን የሆነ መጽሐፍ ሆነ ጠረጴዛ ላይ ተቀምጧል እንበል። ስቴሽነሪ ሊመስለን ይችላል። ነገር ግን ምን አይነት ፎርስ አለ? ኖርማል ፎርስ የሚባል ነገር አለ። An opposing force is still acting on the book within the force from the gravity is pulling towards the earth. This force is known as normal force. አሁን እዚህ ላይ ኖርማል ፎርስ ላስረዳ። የሆነ ጠረጴዛ even እኛ ራሳችን ሆነ ወንበር ላይ ተቀምጠናል እንበል። ኖርማል ፎርስ አለ፣ ግራቪቴሽናል ፎርስ አለ ወይም ግራቪቲ አለ። ግራቪቲ ዳውንዋርድ ነው፣ ወደ ታች ነው የሚስበው። ኖርማል ፎርስ ደግሞ ያንን ነው የሚቃወመው።
ስለዚህ ኖርማል ፎርስ እና ግራቪቴሽናል ፎርስ ባላንስ ሲሆኑ ያ ኦብጀክት ስቴሽናሪ ላይ ያለ ሆኖ ይታያል ማለት ነው። ኦኬ አሁን ለምሳሌ ያጠገባችሁ ላይ የሆነ መጽሐፍ አለ። መጽሐፉ ጠረጴዛ ላይ ተቀምጧል። ስቴሽናሪ ነው የሚመስላችሁ፣ ነገር ግን ፎርሶች አሉ። ወደ ታች የሚስብ የግራቪቲ ፎርስ አለ፣ ወደ ላይ የሚስብ ደግሞ ምን አለ? ኖርማል ፎርስ አለ። ሁለቱ ባላንስ ሲሆኑ ነው ምን የሚለው ስቴሽናሪ የሚሆነው ማለት ነው። ነገር ግን ኖርማል ፎርሱ የሚበልጥ ከሆነ ከጠረጴዛው ላይ ተነስቶ ወይም ከቴብሉ ተነስቶ መጽሐፉ ወደ ላይ ይሄዳል ማለት ነው። አሁንም ግራቪቲ ፎርስ ከበለጠ ደግሞ ዳውንዋርድ ወደ መሬት ይወርዳል ማለት ነው። So they are perpendicular to the surface ይለናል። most of the time እንግዲህ ኖርማል ፎርስ ማለት ከሳርፌሱ እንግዲህ መሬት ላይ ሊሆን ይችላል፣ ጠረጴዛ ላይ ሊሆን ይችላል፣ anywhere ኦብጀክት ተቀመጠበት ላይ ፐርፐንዲኩላር ሆኖ ነው የሚቀመጠው ያ ፎርስ ወይም ኖርማል ፎርስ የምንለው ማለት ነው። እዚህ ጋር አፕላይድ ፎርስ አለ። አፕላይድ ፎርስ ተመልከቱ። አፕላይድ ፎርስ ማለት ይሄ የምታዩት ስዕሉ ላይ ያለው ነው። when you push a table across the room you apply a force that acts when it comes in contact with another object። አሁን አፕላይድ ፎርስ ማለት እንግዲህ እንደምታዩት ነው። እየገፋ ነው ምን አለ? አፕላይድ ፎርስ አለ። ኦኬ ስለዚህ this is applied force ይለናል። a force that is applied to a person or an object። ስለዚህ የሆነ ሰው ላይ ወይም ኦን ኦብጀክት ላይ አፕላይ የሚደረግ ፎርስ አፕላይድ ፎርስ ይባላል። ከኮንታክት ፎርስ ውስጥ ነው የሚመደበው ማለት ነው። ሁለተኛ ደግሞ ቴንሽን ፎርስ አለ። ቴንሽን ፎርስ tension is a force applied by fully stretched cable or wire anchored onto the object or onto an object. This causes tension force that pulls equally both direction and exert equal pressure ይለናል። ባጭሩ እዚህ ላይ ያለው ቴንሽን ፎርስ ነው። እዚህ ጋር ደግሞ ምን አለ? አፕላይድ ፎርስ አለ። ያ ማለት እዚህ ላይ ፑል ሲያደርግ ነው፣ እዚህ ጋር ደግሞ ፑሽ ሲያደርግ ነው ማለት ነው። ሶስተኛ ደግሞ ምን አለ? ስፕሪንግ ፎርስ አለ። ስፕሪንግ ፎርስ ደግሞ ምንድነው የሚለው እናያለን። አሁን እዚህ ጋር ግን አንድ ነገር መረዳት ያለባችሁ ላይ ኤቢሲ ብሎ አምጥቶ እታች ደግሞ ምን አለ? 1 2 3 4 እያለ ይቀጥላል። ኤኒሃው ኤቢሲ ብላችሁ ኤቢሲዲ ኢኤፍጂ እያላችሁ መቀጠል ትችላላችሁ፣ ወይም ከመጀመሪያው ጀምራችሁ 1 2 3 4 5 እያላችሁ መቀጠል ትችላላችሁ ማለት ነው። እዚህ ጋር አወዛግቦታል ማለት ነው እንትኑ አሰራሩን ማለት ኤቢሲ ካለ በኋላ እዚህ ጋር ደግሞ 1 2 3 ያለበት መንገድ በስተት ነው የሚመስለኝ እኔ ራሱ እዚህ መጁል ላይ የተቀመጠው ነገር ማለት ነው። እዚህ ጋር ደግሞ ስፕሪንግ ፎርስ የምንለው እንግዲህ ፎርስ exerted by compressed or stretched spring። ኦኬ በስፕሪንግ አሁን ስፕሪንግ አለ። ስፕሪንግ ላይ ኮምፕረስ ሲደረግና ስትሬስ ሲደረግ የሚፈጠር ፎርስ ነው እንግዲህ ስፕሪንግ ፎርስ የምንለው በኮንታክት ፎርስ ውስጥ ነው የሚመደበው። ሌላው ደግሞ ኤር ሬዚስታንስ ፎርስ አለ። ኤር ሬዚስታንስ ፎርስ are types of forces within objects experience a frictional force. A frictional force when moving through the air. These forces are resistive in nature ይባላሉ። ስለዚህ ኤር ሬዚስታንስ ፎርስ ወይም ኤር ሬዚስቲንግ ፎርስን ከኮንታክት ፎርስ ውስጥ እንመድባቸዋለን ማለት ነው። እንግዲህ እስካሁን ድረስ ያየናቸው ለምሳሌ ኤር ሬዚስታንስ ፎርስ፣ ስፕሪንግ ፎርስ፣ ቴንሽን ፎርስ፣ አፕላይድ ፎርስ፣ ኖርማል ፎርስ፣ ፍሪክሽናል እና መስኩላር ፎርስ የምንላቸው ከኮንታክት ፎርስ ውስጥ ይመደባሉ ማለት ነው። and the next type of force is non contact force. non contact force የምንላቸውስ እነማን ናቸው? It's a type of force that does not require a physical contact with the object or with the other object. ከሌላኛው ኦብጀክት ጋር በሚደረገው መስተጋብር ምንም አይነት ንክኪ ሳይኖር ነው የፎርስ ኤግዘርት የሚደረገው ማለት ነው በነን ኮንታክት ፎርስ ጊዜ። It's further divided into the following types of force. አሁን ይሄንን ኮንታክት ፎርስም የራሱ የሆነ ምን አለው? ሰብ ዲቪዥን አለው ማለት ነው። ሰብ ዲቪዥን አለው። የመጀመሪያው ግራቪቴሽናል ፎርስ ነው። ግራቪቴሽናል ፎርስ or force due to gravity ማለት ነው። አሁን በግራቪቲ ህግ እንግዲህ ማንኛውም ኦብጀክት ወደ ዘርዝ ምን ይላል? አትራክት ይደረጋል። ያ የሚደረገው በምንም አይነት ንክኪ ሳይኖር፣ ለምሳሌ ከእጃችን የሆነ ነገር ወደ መሬት ቢያመልጠን ወደ መሬት ይሄዳል። በመሬትና በዛ ኦብጀክት መካከል ምንም አይነት ንክኪ የለም፣ ግን ፎርሱ ምን ይደረጋል? ኤክስፒሪየንስ ይደረጋል ማለት ነው።
So gravitational force is an attractive force that can be defined by Newton's law of gravity, which states that gravitational force between two bodies are directly proportional to the product of their masses and inversely proportional to the square of the distance between them. ኦኬ አሁን ይሄን እንድትል ወደ ታች የምናየው ነው የሚሆነው እንግዲህ gravitational force ዲፋይን የተደረገው ወይም የተገለጸው በዋናነት በኒውተንስ law of gravitation ነው ኒውተንስ law of gravitation ምን ይላል gravitational force እንግዲህ ከማሱ አሁን ሁለት ኦብጀክቶች አሉንበት ሁለት ኦብጀክቶች ይሳሳባሉ በሚሳሳቡት ኦብጀክቶች ማስ ኦኬ ከሚሳሳቡት ኦብጀክቶች ማስ ጋር ዳይሬክት የሆነ ሪሌሽን ሲኖረው በዲስታንሳቸው ደግሞ ኢንቨርስ የሆነ ምንድነው ያለው ማለት ነው ሪሌሽን ያለው ማለት ነው ለምሳሌ በእኔና በመሬት መካከል መሬት የራሷ የሆነ ማስ አላት እኔ የራሴ የሆነ ማስ አለኝ ኦኬ ስለዚህ ከኔና ከመሬት ማስ ጋር ዳይሬክት የሆነ ሪሌሽን አለው የግራቪቴሽናል ፎርስ በእኔና በመሬት መካከል ባለው ዲስታንስ ደግሞ ኢንቨርስ የሆነ ሪሌሽንሺፕ አለው ማለት ነው ይሄ ፎርስ ባጭሩ ምን እንለዋለን ይሄንን ፎርስ gravitational force እንለዋለን ማለት ነው the other one is magnetic force magnetic force ደግሞ እንግዲህ ማግኔትን ታውቃላችሁ a type of force that exerted by a magnet or magnetic object በማግኔቶች መካከልና በማግኔቲክ ኦብጀክት አሁን ማግኔት አለ ማግኔቲክ ኦብጀክት አለ በእነሱ መካከል የሚደረግ ፎርስ ነው እንግዲህ ማግኔቲክ ፎርስ የምንለው ከውታችኋል አሁን ለምሳሌ በማግኔት እና በማግኔት መካከል ከሆነ አይዘር አትራክቲቭ ሊሆን ይችላል ኦር ሪፕለሲቭ ፎርስ ሊሆን ይችላል ዲፔንዲንግ ኦን ዘ ፖል ማለት ነው ፖሉ ተመሳሳይ ከሆነ ሪፕል ይደረጋል ተቃራኒ ከሆነ አትራክት ይደረጋል ነገር ግን በማግኔቲክ ማቴሪያል እና ወይም በማግኔቲክ ኦብጀክት እና በማግኔት መካከል ከሆነ ኦልዌይስ ምን ፎርስ ነው አትራክቲቭ ፎርስ ነው ያለው anyhow ይሄንን ፎርስ ከምን እንመድበዋለን ከነን ኮንታክት ምክንያቱም በኦብጀክቱና በማግኔቱ መካከል ምንም አይነት ንክኪ የለም በማግኔቱና በማግኔቱ መካከል ምንም አይነት ንክኪ የለም ማለት ነው and the other is electrostatic force electrostatic force is similar like that of magnetic force አሁን ከማግኔቲክ ፎርስ ጋራ ተመሳሳይ ነው ልዩነቱ ይሄ በማግኔት ነው ይሄኛው ደግሞ ኤሌክትሪክ ሲስተምን በመጠቀም ማግኔቲክ ፊልድ መፍጠር መቻል ነው The type of force exerted by all electrically charged body on another charged body in the universe are electrostatic force ይባላል. These forces can be both attractive or repulsive in nature based on the type of charge carried by the body. አሁን እዚህ ላይ በማግኔቲክ ፎርስ ጊዜ ዲፔንድ የሚሆነው በታይፕ ኦፍ ፖሉ ነው ፖሉ ኖርዝ ሳውዝ የሚባል ፖል አለ አይዘር the same ፖል ነው or different ፖል ነው ያለው በሚለው ዲፔንድ ይሆናል በኤሌክትሮስታቲክ ፎርስ ጊዜ ደግሞ በቻርጅ ነው ኔጌቲቭ ቻርጅ እና ፖዚቲቭ ቻርጅ አለ ስለዚህ ኔጌቲቭ ቻርጅ እና ፖዚቲቭ ቻርጅ አትራክት ይደረጋሉ where positive and positive repel each other negative and negative also repel each other ስለዚህ የሰባተኛው ላይ ያለው ወይም ኤሌክትሮስታቲክ ፎርስ ምንለው ከቻርጅ ጋር ነው ማግኔቲክ ደግሞ ከፖል ጋራ ሪሌት ያደርጋል ማለት ነው ስለዚህ ታይፕ ኦፍ ፎርስ ይሄንን ነው የሚመስለው ማለት ነው And the next topic is Newton's law of motion and application. አሁን Newton's law of motion. By the way እዚህ ላይ የምናያቸው እያንዳንዱ ቶፒኮች or ኮንሰፕቶች አዲስ አይደሉም የነበሩ ናቸው just revision ነው የነበሩ አሁን ስለ Newton's law there are three type of Newton's law of motion ብለን lower grade ጀምረን ከዛ ጀምረን ስንወያይ ነበር ለምሳሌ Newton's first law second law third law ምን ይላል እያንዳንዱ ነገር ስቴት እያደረግ ስንወያይ ነበር ማለት ነው ሎወር ግሬድ ላይ ኦኬ በየክላሱ አለ ለምሳሌ 10ኛ ክፍል ሊኖር ይችላል 8ኛ ክፍል እንደዚህ ስለዚህ ምንድነው just a revision law of motion are formulated by the first time by the English physicist Sir Isaac Newton in 1687 Newton developed the three laws of motion in order to explain why the orbit of the planet are ellipses rather than a circle ኦኬ አሁን እዚህ ላይ እንግዲህ ሴር አይዛክ ኒውተን የተባለ የእንግሊዝ ሳይንቲስት ወይም ፊዚሺያን ነው ብዙ ጊዜ ፊዚስትስ ሶስት ሎዎችን ምን አደረገ ፎርሙሌት ያደረገበት ዋነኛው ምክንያቱ ፕላኔቶች ሰንን
ወይም ፀሐይን ሮቴት የሚያደርጉት ሰርኩላር ሳይሆን ኤሊፕቲካል በሆነ ወይ ነው። ያ ለምን ሊሆን ቻለ ሲል ነው ሶስቱን ህጎች ያወጣቸው ማለት ነው። Newton's law continue to give an accurate account of nature, except for a very small body such as electron or for a body moving close to a speed of light. አሁን ብዙ ጊዜ ፎርሙሌት ያላረገው ምንድነው speed of light almost 3.8 million meter per second ነው ወደ 300 ሺህ ሜትር ፐር ሰከንድ ያክል ነው ስፒዱ እንግዲህ የብርሃን። ስለዚህ ከብርሃን ፍጥነት ጋር ሪሌት የሚያደርጉ ኦብጀክቶችን ብቻ ነው ያላጠናው እንጂ ኒውተንስ ሎው ኦፍ ሞሽን ብዙ ቦታዎች ላይ አፕሊኬሽኑ አለ ወይም ጠቀሜታው አለ። ስለዚህ ሰውየውም ይህን ነገር ፎርሙሌት ያደረገበት ምክንያት ለዚህ ነው። እያንዳንዱን ሎዎች እናያለን። ጠቀሜታቸው ምንድነው? ስቴት የሚያደርጉት ስለምንድን ነው? ለምሳሌ ፈርስት ሎ ምን ማለት ነው? ስለምን ነው የሚያወራው? ፈርስት ሎ ኒውተንስ ፈርስት ሎ ኦፍ ሞሽን ስለምን ያወራል? Everybody continues in the state of rest or uniform motion in a straight line unless it is applied to change that state by a force impressed upon it. ባጭሩን ማለት መሰላችሁ ፈርስት ሎ ኦፍ ሞሽን የሆነ ኦብጀክት ረፍታ ላይ ይቆያል ወይም ዩኒፎርም በሆነ ሞሽን ይቆያል ማለት ነው። unless external force is applied on it ውጫዊ ኃይል አፕላይ ካልተደረገበት ድረስ ምን ይሆናል ማለት ነው? በተመሳሳይ ነገር ይቀጥላል ማለት ነው። ለምሳሌ አንድ ቬሂክል ወሰዱ፣ የሆነ ተሽከርካሪ ወይም መኪና ወሰዱ። መኪናው ረፍታ ላይ ነው። ምንም አይነት ፎርስ አፕላይ ካልተደረገበት ድረስ ረፍታ ላይ ይቆያል በቃ። ነገር ግን ሹፌሩ ገብቶ ውስጥ ላይ የሆነ ፎርስ አፕላይ ካደረገ መንቀሳቀስ ይጀምራል። እንቅስቃሴው ዩኒፎርም በሆነ ወይ ይቀጥላል ማለት ነው። አሁንም ምን ካላረገ ሹፌሩ ተጨማሪ ፎርስ አፕላይ ካላረገ ድረስ ለምሳሌ ተጨማሪ ፎርስ አፕላይ ካረገ ሹፌሩ መኪናው ስፒድ አፕ ሊያደርግ ይችላል ወይም ስሎ ዳውን ሊያደርግ ይችላል ማለት ነው። ወይም መኪናው ውስጥ ቁጭ ብለን እኛን ኮንሲደር አድርጉ። ቁጭ ብለን ልክ መኪናው ሲንቀሳቀስ ውስጥ ላይ ሆነን ስናየው የተንቀሳቀስን አይመስልንም። ከዛ በአጋጣሚ መኪናው ቀጥ ሲል እኛ ምን እንላለን? ወደፊት እንሄዳለን። ይሄ ኢነርሺያ የሚባለው ማለት ነው። ወደፊት እንሄዳለን። ያ ምንድነው? በዩኒፎርም ሞሽን የመቆየት ቴንዳንሲ ነው። ወይም ቁጭ ብለን ሳለ ረፍታ ላይ ሆነን ሳለ በአጋጣሚ መኪናው ሲንቀሳቀስ ወደ ኋላ እንሄዳለን እኛ ወይም ወደ ኋላ ሊጥለን ይላል። ያ ምንድነው? at state of rest ላይ የመቆየት ቴንዳንሲ ስለሆነ ነው። ስለዚህ ምንድነው? ኒውተንስ ፈርስት ሎ ኦፍ ሞሽን እንለዋለን ማለት ነው። this is sometimes called law of inertia እንለዋለን። እንግዲህ ስለ ኢነርሺያ አስተዋራችሁ ነበር። ኢነርሺያ ማለት ምንድነው? በዩኒፎርም ሞሽን የመቆየት ወይም ረፍታ ላይ የመቆየት ቴንዳንሲ ማለት ነው ባጭሩ። Essentially, it makes the following 2 points. An object that is not in motion will not move until a force acting upon it ይለናል። እንግዲህ ምንም አይነት ፎርስ አፕላይ ካልተደረገበት ድረስ የሆነ ኦብጀክት ረፍታ ላይ ይቆያል ወይም not in motion ይለናል። not in motion ማለት at rest ላይ ነው ማለት። ሁለተኛው ደግሞ an object in a constant motion will not change its velocity until a force acting upon it. አሁን ምንም አይነት ፎርስ አፕላይ ካልተደረገበት ድረስ የኦብጀክት በኮንስታንት ሞሽን ይቀጥላል ማለት ነው። ኦኬ ስለዚህ ሞሽን ላይም ከሆነ ረፍታ ላይም ከሆነ ፎርስ አፕላይ ካልተደረገበት ድረስ በዛው ሁኔታ ይቀጥላል ማለት ነው። ረፍታ ላይም ከሆነ በረፍታ ይቀጥላል፣ ሞሽን ላይም ከሆነ በሞሽን ላይ ይቀጥላል ማለት ነው። ምን ከሆነ ፎርስ አፕላይ ካልተደረገበት ድረስ። እንግዲህ እዚህ ቶፒክ ላይ ስለ ዳይናሚክስ እንግዲህ በዋናነት እያወራን ያለ ከፎርስ ጋር ያለውን ሪሌሽን ነው እያወራን ያለ። ከዚህ ቀደም ፓርት 1 ላይ እንደነገርኳችሁ ኪኔማቲክስ ስናወራ ከፎርስ ጋር ሪሌሽን የለው። most of the time ስለ ዲስፕሌስመንት ቬሎሲቲ አክሰለሬሽን ስናወራ ከፎርስ ጋር ምንም አይነት ንክኪ አልነበረም። አሁን ግን ስለ ፎርስ ነው አብዛኛው ቶፒካችን ማለት ነው። ታይፕስ ኦፍ ፎርስ ስናይ ነበር፣ ኒውተንስ ሎ ስናይ ነበር። ኒውተንስ ሎ ለምሳሌ ፎርስ አፕላይ ሲደረግ ምን ይሆናል፣ እንደዚህ ሲደረግ ምን ይሆናል እያልን የምንዋራው ከፎርስ ጋር ያለውን ሪሌሽን እንድናውቅ ነው ማለት ነው። Another way of stating Newton's first law of motion, a body that is acting on by no net force moves at a constant velocity which may be 0 and 0 acceleration, so with no net force. አሁንም ኒውተንስ ፈርስት ሎ ኔት ፎርስ የሌለበት እንቅስቃሴ ማለትም እንችላለን። ኔት ፎርስ የሌለበት
ያ ማለት ፎርስ አፕላይ አልተደረገም ማለት ነው ወይም ኮንስታንት የሆነ ነገር ነው ያለ ማለት ነው ለምሳሌ ስፒዱ ኮንስታንት ወይም ቬሎሲቲ ኮንስታንት ነው ቬሎሲቲ ኮንስታንት ሆነ ማለት ምን ማለት ነው አክሰለሬሽኑ 0 ነው ማለት ነው ምክንያቱም አክሰለሬሽን ማለት ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ ነው ኮንስታንት ቬሎሲቲ ያለ ማለት ደግሞ አክሰለሬሽኑ 0 ይሆናል ማለት ነው the object just keep doing what it is doing ኦኬ ኦብጀክቱ ምን እያደረገ ነው መጀመሪያ የታዘዘውን ነው እየሰራ ለምሳሌ ተንቀሳቀስ ተብሎ ተሆነ እየተንቀሳቀሰ ነው የሚቀጥለው ፎርስ አፕላይ ስላልተደረገበት ድረስ it's important to note the word net force ምን እንደሆነ ላይ ተርጉመነዋል resultant force ማለት vector sum of all the forces ማለት this means the vector sum of the total force acting upon an object must add up to 0 ያ ማለት ኔት ፎርስ 0 የሚመጣው ምን ሲሆን ነው እያንዳንዱ ፎርሶች ተደምረው ድምራቸው 0 የሚመጣ ከሆነ ኔት ፎርስ 0 ነው እንላለን ኔት ፎርስ 0 ከሆነ ደግሞ ፈርስት ሎን ዲስክራይብ ያደርግልናል ማለት ነው ያ ማለት አትረስት ላይ ይቆያል ወይም አት ኮንስታንት ሞሽን ይቆይልናል ማለት ነው ስለዚህ እሱን ነገር ነው እዚህ ጋር የሚያብራራልን ማለት ነው and the second type of motion is Newton's second law of motion የኒውተን ያን እንግዲህ ሁለተኛው ህግ ምን ይላል ደግሞ the acceleration acquired by a point particle is direct proportional to the net force acting the particle and inversely proportional to its mass and acceleration is always in the direction of the net force simply the summation of force which is equal to ma አሁን second law of Newton's second law express አርጉ ወይም describe አርጉ ብንባል ወይም state አርጉ ብንባል force which is equal to ma ብለን describe ማድረግ እንችላለን ያ ማለት acceleration ከማስ ጋር ምንድነው inverse proportional ከፎርሱ ጋር ደግሞ direct proportional ነው ማለት ነው በቃ ሌላ ነገር የለው ኦኬ ስለዚህ በዚህ አይነት way ምን ማድረግ እንችላለን describe ማድረግ እንችላለን ማለት ነው where the sum of force is the net force ማለት ነው summation of force ማለት net force ማለት acting on a particle m is the mass of the particle and a is the acceleration of the particle you will note that when the net force on the object sum up to 0 we achieve the state defined in Newton's first law the net acceleration must be 0 አሁን first law of motion or Newton's first law of motion ላይ acceleration ምንድነው ብለናል 0 ነው ብለናል ለምንድነው 0 ነው ያልነው ዩኒፎርም ሞሽን ስለሆነ ዩኒፎርም ሞሽን ማለት ደግሞ ኢኒሺያል ቬሎሲቲ እና ፋይናል ቬሎሲቲ the same ስለሚሆን acceleration 0 ይመጣል ማለት ነው so second law first law ላይ ብንወስደው force which is equal to ma ብንል acceleration 0 ስለሆነ force 0 ነው net force 0 ነው ማለት ነው first law ላይ we know this because all objects have a mass and a classical mechanics ሁሉም ኦብጀክቶች እንግዲህ የራሳቸውን ማስ አላቸው ኦብጀክት ተሆኑ ድረስ ማለት ነው if the object is already moving it will be continue to moving at a constant velocity but the velocity will not change until a net force is introduced አሁን የሚያወራን ስለምንድነው ስለ ሰከንድ ሎ ሳይሆን ስለ ፈርስት ሎ ነው ፈርስት ሎ ላይ እንግዲህ ቬሎሲቲ ምንድነው ኮንስታንት ነው ኦኬ ቬሎሲቲ ኮንስታንት ካልሆነስ ፈርስት ሎ ምን ይሆናል ይጣሳል ማለት ነው ወደ የት ይሄዳል ወደ ሰከንድ ሎ ይሄዳል ቬሎሲቲ ኮንስታንት አልሆነም ማለት አክሰለሬሽን አለ ማለት አክሰለሬሽን አለ ማለት ደግሞ ኔት ፎርስ አለን ማለት ኔት ፎርስ ማለት ደግሞ ማስ ታይምስ አክሰለሬሽን ማለት ስለዚህ በዛው እንድትረዱ ተፈልጋለሁ ማለት ነው አሁን አንድ ኤግዛምፕል እናያለን ኦኬ ኤግዛምፕል 1 A box with a mass of 40 kilograms sits at rest on a frictionless tile floor ይለናል with your foot you apply 20 newton force in a horizontal direction what is the acceleration of the box አሁን እንግዲህ ቦክሱ 40 ኪሎ ግራም ያክል ይመዝናል የሆነ ፍሪክሽንለስ የሆነ ወለል ላይ ነው የተቀመጠው ስለዚህ በእግራችን 20 ኒውተን ያክል ፎርስ አፕላይ ብናደርግና ብናንሻትተው ማለት ነው ያን 40 ኪሎ ግራም የሆነ ቦክስ
በቀላሉ ማንሸራተት እንችላለን 40 ኪሎ ግራም አይደለም 100 ቢሆንም ማንሸራተት እንችላለን ለምን ፍሪክሽንለስ የሆነ ፍሎር ስለሆነ ማለት ነው ፍሪክሽንለስ ሆነ ማለት የሆነ ፎርስ አፕላይ ስናደርግ የሚቃወመን ፎርስ የለም በቀላሉ መሳብ ወይም መግፋት እንችላለን ማለት ነው ስለዚህ ጊቭናችን ማስ ተሰጥቶናል and ፎርስ ተሰጥቶናል ምንድነው የምንፈልገው አክሰለሬሽን ስለዚህ ሰከንድ ሎው ኦፍ ኒውተንስ ሞሽን አፕላይ እናደርጋለን ያ ማለት ፎርስ which is equal to ma እንላለን ማለት ነው solution part the object is at rest ሲትስ at rest ስለተባልን ማለት ነው so there is no net force except for the force your foot is applying friction is eliminated ማለት frictionless ስለተባልን ማለት ነው ይጠፋል also there is only one direction of force to worry about so this problem is very straightforward we begin the problem by defining the coordinate system the mathematics is similarly straightforward ያ ማለት mass force which is equal to ma then acceleration ማለት force over mass ነው force is given 20 Newton and mass is 40 kilogram. So 20 Newton divided by 40 kilogram which is about 0.5 meter per second square. ስለዚህ አክሰለሬሽናችን 0.5 meter per second square ነው ማለት ነው እንግዲህ 20 ኒውተን ያክል ፎርስ አፕላይ ስናደርግበት 40 ኪሎግራም ማስ ላይ ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው So the problems based on this law are literally endless using the formula to determine any of the three value when you are giving the other two ያ ማለት እንግዲህ ሶስት ቫልዩዎች ናቸው ያሉን ፎርስ አለ ማስ አለ አክሰለሬሽን አለ ከሶስቱ ሁለቱ ተሰጠን አንዱን በቀላሉ መስራት እንደምንችል ነው የሚነግረን ማለት ነው and let us see another example ሌላ ኤግዛምፕል እንስቲ A 3 kilogram object undergoes an acceleration given by acceleration which is 2 in the I plus 5 in the j meter per second square. አሁን እንግዲህ በዩኒት ቬክተር ነው የተገለጸው acceleration ያ ማለት in the I ማለት in the horizontal direction ማለት ነው and 5 in the j ማለት in the y direction or vertically ማለት ነው ስለዚህ acceleration horizontally 2 meter per second and vertically 5 meter per second square ታጉዟል ማለት ነው find the magnitude of the resultant force አሁን ሁለት ናቸው ጊቭናችን አክሰለሬሽን እና ማሳችን ተሰጥቶናል resultant ፎርሳችን እንፈልጋለን ማለት ነው so we are given that F which is equal to ma mass is 3 kg where acceleration is 2I plus 5j okay meter per second square ተሰጥቶናል which means እንግዲህ የተጠየቅነው የምንፈልገው እንግዲህ magnitude of force ነው የምንፈልገው የፎርስ ማግኒቲዩድ ነው የተጠየቀ okay so mass times acceleration ስለሆነ mass times acceleration is given ስለዚህ እናብዛው 3 ሲባዛ በ2 ሲደመር 3 ሲባዛ በ5 6 in the I plus 15 in the j ኒውተን ይሆናል ማለት ነው ስለዚህ ማግኒቲዩድ ማለት the magnitude of F በዚህ way ነው የሚሰራው under radical 6 square ያ ማለት in the I ያለውን ስኩዌር አድርገን ሲደመር in the j ያለውን ስኩዌር አድርገን ከሩት ስናወጣው 16.15 ኒውተን ይመጣል ማለት ነው ስለዚህ ማግኒቲዩዳችን ይሄን ይመስላል እንደዛ አይነት ጥያቄዎች ሲሰጡን በዚህ አይነት way ነው መስራት የምንችለው ማለት ነው and the other law is Newton's third law of motion አሁን እንግዲህ ሶስተኛው እና የመጨረሻው የኒውተን ህግ ይሄ ነው Newton's third law of motion ምን ይላል states that for every action there is always an equal and opposite reaction ለእያንዳንዱ action force equal and opposite የሆነ reaction force አለው ይለናል ለምሳሌ አንድ ሰው ግድግዳ ቢገፋ በገፋው ልክ ያክል ፎርስ ሪአክት ይደረጋል ዳይሬክሽኑም በገፋው በተቃራኒው ነው ማለት ነው To understand this law, consider two bodies A and B that are interacting and let force BA is the force applied on a body A by body B and force AB is the force applied on body B by body A. አይታችኋል A B ላይ አፕላይ ሲያደርግ B ደግሞ A ላይ አፕላይ ያደርጋል ማለት ነው ስለዚህ እነዚህ ፎርሶች ምንድናቸው ኢኳል ኤንድ ኦፖዚት ናቸው
Thus forces will be equal in magnitude and opposite in direction. In mathematical term, force of BA ማለት ምን ማለት ነው? The negative of force of AB. Negative indicates an opposite direction መሆኑን ለማመላከት ነው። Okay? Or force of AB plus force of BA which is equal to 0 ነው። ምክንያቱም equal እና opposite የሆኑ ነገሮች ሲደመሩ ድምራቸው 0 ስለሚመጣ ማለት ነው። This is not the same thing as having a net force is 0. However, ስለዚህ ይህ ማለት net force 0 ነው እንደማለት አይደለም። net force 0 ነው አልን ማለትማ ምን ማለት መሰላችሁ? first law of ኒውተንስ first law ነው ማለት ነው ባጭሩ net force 0 ነው ማለት። ስለዚህ ይሄ ከዛ ይለያል ማለት ነው። Action and reaction force are not treated the same as the force acting on stationary object, normal force and weight of the object. ስለዚህ ይሄን ነገር እንድትረዱ እፈልጋለሁ ማለት ነው። እዚህ ጋር እንግዲህ ኖት አለችን ማስተዋሻ። Action and reaction force are always exist in pair. ሁሌም አብረው ነው የሚኖሩት። action force አለ ማለት reaction force የግድ ሊኖር ይገባል። A single isolated force cannot be exist. አሁን action force ወይም reaction force ብቻውን ሊኖር አይችልም። ሶስተኛው ደግሞ action and reaction forces act on different object. ለምሳሌ እኔ ግድግዳውን በገፋው እኔና ግድግዳው የተለያየን ኦብጀክቶች ነን ማለት ነው። ስለዚህ action እና reaction force አክት የሚደረገው በተለያዩ ኦብጀክቶች እንደሆነ እነዚህን ሶስት ፖይንቶች ለትይዙ ግድ ይላል ማለት ነው። እዚህ ጋር ለምሳሌ አክቲቪቲዎች አሉ። እነዚህን አክቲቪቲዎች መስራት ትችላላችሁ። find the force needed to accelerate a mass of 40 kg from a velocity v initial ተሰጥቶናል። okay 4 in I minus 5 in the j plus 3 in the k እንግዲህ 3d ነው ማለት ነው። በኤክስም በዋይም በዜድም ተሰጥቶናል። v ፋይናል ደግሞ 8 in the I plus 3 in the j minus 5 in the k meter per second and ታይሙ ደግሞ 10 ሰከንድ ተሰጥቷል። ስለዚህ ፎርሱን መፈለግ ቀላል ነው። ምን ተሰጥቶናል? ማስ ተሰጥቶናል። v ኢኒሻል ተሰጥቶናል። v ፋይናል ተሰጥቶናል። ምን ተሰጥቶናል? ሌላ ታይም ተሰጥቶናል። ስለዚህ መጀመሪያ አክሰለሬሽን እንፈልጋለን። አክሰለሬሽን ማለት v ፋይናል ማይነስ v ኢኒሻል ኦቨር ታይም ነው። ስለዚህ ከዚህ ቬክተር ላይ ይሄን ቬክተር እንቀንሳለን። ከዛ ማግኒቱድን እንፈልግና ለ10 እናካፍለዋለን። አክሰለሬሽን አገኘን ማለት ነው። ከዛ በ40 እናበዛዋለን። ጨረስን። እዚህ ጋር ደግሞ if a man weighs 900 newton on the earth, what is his weight on Jupiter, where the acceleration due to gravity is 25.9 meter per second square? አሁን እንግዲህ በእያንዳንዱ ፕላኔት ወይም ፈለክ ላይ ያለው ግራቪቴሽናል ፎርስ የተለያየ ነው። ለምሳሌ መሬት ላይ ያለው ስበትና ጨረቃ ላይ ያለው ስበት ይለያያል። እንዲሁም መሬት ላይ ያለውና ጁፒተር ያለው ላይ ይለያያል። ለምሳሌ ጁፒተር ላይ 25.9 ሜትር ፐር ሰከንድ ስኩዌር ነው ይለናል። መሬት ላይስ 9.8 ነው። ስለዚህ የተሰጠን ጥያቄ አንድ ሰው 900 ኒውተን ዌት አለው ጁፒተር ላይ ቢሄድ ዌቱ ምን ያክል ነው የሚለው። እንዴት ነው የምንሰራ? ዳይሬክሽን ልስጣችሁ። አሁን 900 ኒውተን ኦን ዘ እርዝ ማለት ምን ማለት መሰላችሁ? 900 ሲካፈል ለ10 እናደርገዋለን። 10 ማለት 9.8ን ወደ 10 አጠጋግቸው ነው። ሞስት ኦፍ ዘ ታይም ግራቪቲን በ10 ነው የሚሰራው ለ10 እንዲመች 9.8 አንድን ወደ 10 ሜትር ፐር ሰከንድ ስኩዌር አጠጋግቶ ይሰራዋል። ስለዚህ ለ10 እናንተ በ9.8 አንድ መስራት ትችላላችሁ። እኔ በ10 ላሳያችሁ። 900 ሲካፈል ለ10 90 ኪሎ ግራም ነው ማለት ነው ሰውየው። ታቻው መሬት ላይ 90 ኪሎ ግራም ነው። ስለዚህ 90 ኪሎ ግራም የሆነ ሰው ጁፒተር ላይ ቢሄድ ክብደቱ ስንት ነው? ስለዚህ 90 ሲባዛ በ25.9 ሜትር ፐር ሰከንድ ስኩዌር ውጤቱን አግኙት። ያን ያክል ዌት አለው ማለት ነው ጁፒተር ላይ። it's very easy። ስለዚህ እንደዚህ አድርጋችሁ ሌሎች ጥያቄዎችን መስራት ትችላላችሁ ማለት ነው። the other one is force of friction or frictional force. Frictional force refers to a force generated by two surfaces that are in contact and either at rest or sliding against each other. አሁን friction force እንግዲህ ከኮንታክት ፎርስ ውስጥ እንደሚመደብ አይተናል።
ከኮንታክት ፎርስ ውስጥ ነው የሚመደበው። በሁለት ኦብጀክቶች መካከል ነው የሚፈጠረው። ሁለት ኦብጀክቶች እንግዲህ ስላይድ የሚያደርጉ ከሆነ ወይም ስላይድ ለማድረግ ሙከራ የሚያካሂዱ ከሆነ ወይም እረፍታ ላይ ካሉ ምን አለ ማለት ነው? ፍሪክሽናል ፎርስ አለ ማለት ነው። ለምሳሌ የሆነ ጠረጴዛ ላይ ስላይድ ያደረገ ጠረጴዛ ወይም የሆነ ኢንክላይንድ ያደረገ ማለት ነው። ኢንክላይንድ ያደረገ ጠረጴዛ ለምበር የሆነ ኦብጀክት አስቀመጥንበት። ኦብጀክቱ እዛው ላይ ስቴሽናሪ ወይም አትረስት ላይ ከተቀመጠ በዛ ኦብጀክት እና በጠረጴዛው መካከል ያለው ፎርስ ወይም ፍሪክሽናል ፎርስ ስትሮንግ ነው ማለት ነው። ስለዚህ ስላይድ ሳያደርግ ቆየ ማለት ነው። ወይም ደግሞ በጣም ኢንክላይንዱን በጣም ስሎፑን ከጨመር ነው ማለት ነው ይንሸራተታል። ሲንሸራተት ያ ኦብጀክት ፍጥነቱን እንዲቀንስ የሚያደርገው ፎርስ አለ። አሁንም ያ ፎርስ ፍሪክሽናል ፎርስ ነው። ኦኬ። ስለዚህ ፍሪክሽናል ፎርስ ሲጨመር መጀመሪያ ላይ ቀደም ላይ ጠቀሜታውንም ጉዳቱንም ሃይላይት ስናየው ነበር ማለት ነው። ከኮንታክት ፎርስ ውስጥ እንደሚመደብ ጠቀሜታውን ጉዳቱን ስንዘረዝር ነበር ማለት ነው። So these forces are mainly affected by the surface texture and amount of force impelling them together ይለናል። ስለዚህ በሁለት ሰርፌሶች መካከል ያለ ፎርስ ነው ያለ ኮንታክት ፎርስ ፍሪክሽናል ፎርስ እንለዋለን። The angle and position of the object affect the amount of frictional force. አንግል ማለት እንግዲህ ሲምፕሊ ስሎፑ ማለት ነው። አሁን ስነግራችሁ የነበረው ጠረጴዛ ላይ የሆነ ኦብጀክት ብናደርግ ኢንክላይንድ ቢያደርግ ምላችሁ አንግሉ ማለት ነው። አንግሉ እየጨመረ በመጣ ቁጥር ፍሪክሽናል ፎርሱ ምን ይሆናል? ይቀንሳል። ኦኬ፣ እየቀነሰ ይመጣል። ስለዚህ እዚህ ጋር እስቲ እንየው። If an object is placed on a horizontal surface against another object, then the frictional force will be equal to the weight of the object. አሁን ሆሪዞንታል ከሆነ የተቀመጠ ያ ኦብጀክት weight of the object እና frictional force እኩል ይሆናሉ ማለት ነው። ለምሳሌ እኔ 600 ኒውተን ያክል weight ቢኖረኝ ፍሪክሽናል ፎርሱ በእኔና በግራውንዱ መካከል ያለው ፍሪክሽናል ፎርስ ስንት ነው ማለት ነው? 600 ኒውተን ነው ማለት ነው። ነገር ግን የሆነ የሚያንሸራትት ቦታ ላይ ስሎፕ አለው ቦታ ላይ ብቀመጥ ወደታች ተንሸራትቼ እሄዳለሁ። ለምን? ዌቱ ከፍሪክሽናል ፎርሱ ስለበለጠ ወይም ፍሪክሽናል ፎርሱ ስላነሰ ማለት ነው። ሁለተኛው ፖይንት ደግሞ if an object is pushed against the surface, then the frictional force will be increased and become more than the weight of the object ይለናል። ኦኬ፣ ስለዚህ እነዚህን ሁለት ፖይንቶች ትይዛላችሁ። Generally frictional force is always proportional to the normal force between the two interacting surface. Mathematically frictional force is direct proportional to the normal force or for normal force ማለት ሲምፕሊ ፍሪክሽናል ፎርስ እና ኖርማል ፎርስ ዳይሬክት የሆነ ሪሌሽንሺፕ አላቸው። ሁለቶችን የሚያገናኝ ሌላ ኮንስታንት አለ። ያ ኮንስታንት ምን እንላታለን? ሚዩ ትባላለች። ሚዩ ይዋትስ ላይ ፍሪክሽናል ፎርስ ማለት ሚዩ ኖርማል ፎርስ ማለት ነው። ሚዩ ምንድነች? ኮኤፊሺየንት ኦፍ ፍሪክሽን ትባላለች። ኮኤፊሺየንት ኦፍ ፍሪክሽን አይዘር ስታቲክ ፍሪክሽን ኦር ኬኔቲክ ፍሪክሽን ልትሆን ትችላለች። ስታቲክ ፍሪክሽን ማለት ስቴሽነሪ ያለው ኦብጀክት ላይ ያለች ኮኤፊሺየንት ኦፍ ፍሪክሽን ነች። ኬኔቲክ የሆነ ደግሞ እንቅስቃሴ ላይ ባሉ ሁለት ኦብጀክቶች መካከል የሚፈጠር ፍሪክሽናል ፎርስ ላይ ያለች ኮኤፊሺየንት ነች ማለት ነው። ለምሳሌ ይሄ ሰው ምን እያደረገ ነው? ይህን ቦክስ እየሳበ ነው። እንቅስቃሴ ላይ ነው ማለት። ስለዚህ እንቅስቃሴ ላይ ነው ማለት ምን አይነት ኮኤፊሺየንት ኦፍ ፍሪክሽን ነው ያለው? ኬኔቲክ ኮኤፊሺየንት ኦፍ ፍሪክሽን ነው ያለው ማለት ነው። ኦኬ፣ ስለዚህ እሱን ነገር እናያለን። እንደውም ከታች አለ ስታቲክ ፍሪክሽን and kinetic friction. Static friction exists between two stationary objects in contact to each other. Mathematically, static friction which is equal to mu s times normal force. mu s ማለት እንግዲህ static friction መሆኑን ለመጠቆም የምትረዳነች ማለት ነው። s የተቀመጠችው ኦኬ። ኮኤፊሺየንት ኦፍ ፍሪክሽን ምንድነው? ስቴሽነሪ ላይ ነው ማለት ነው። አይታችኋል። mu s ማለት ኮኤፊሺየንት ኦፍ ፍሪክሽን ኦር ኮኤፊሺየንት ኦፍ ስታቲክ ፍሪክሽን ማለት ነው ባጭሩ። ወደ ኬኔቲክ ስንመጣ ደግሞ የሚለየው
ሚዩ ኬ መባሉ ነው። ሚዩ ኬ ምንድነው? ኮኤፊሽንት ኦፍ ኬኔቲክ ፍሪክሽን ነች ማለት። The value of mu k and mu s depends on the nature of the surface, but mu k is generally less than mu s. አሁን የኬኔቲክ coefficient of kinetic friction is always less than coefficient of static friction. በዛ ምክንያት ነው ሞሽን እንዳይኖር የሚያደርገው። አሁን ስቴሽነሪ ላይ ከፍተኛ የሆነ ፍሪክሽን አለ። አንድ ኦብጀክት ስቴሽን ላይ ነው ማለት ስቴት ላይ አትረስት ላይ ነው ማለት ከፍተኛ የሆነ ፍሪክሽን አለ። ለምን? ሚዩ ኤስ ከፍተኛ ስለሆነ ወይም ከኮኤፊሽንት ኦፍ ኬኔቲክ ፍሪክሽን ምን ስለሚበልጥ ማለት ነው። እንደምታዩት ኤፍኬ ለዛን ኤፍኤስ ነው። ፎርስ ኦፍ ኬኔቲክ ፍሪክሽን ለዛን ፎርስ ኦፍ ስታቲክ ፍሪክሽን። ለምንድን ነው የሆነበት? በሚዩ ኤስ እና በሚዩ ኬ መለያየት ምክንያት ነው። Typically value ranges from around 0.03 to 1. አሁን ባጭሩ በ0 እና በ1 መካከል ነው እንግዲህ እነዚህ ኮኤፊሽንቶች የሚገኙት። ከአንድ አይበልጡም ከ0 የማያንሱም ማለት ነው። ሌላኛው ፖይንታችን ደግሞ the direction of frictional force on an object is equals to the nature with which the object is in contact and opposite to the actual motion or kinetic friction or the impending motion or static friction of the object relative to the surface ይለናል። ባጭሩ እንግዲህ ከዚህ ላይ ልትይዙት የምትችሉት ፖይንት ምንድነው? ፍሪክሽናል ፎርስ ምንድነው? ፍሪክሽናል ፎርስ ማለት በሁለት ኦብጀክቶች መካከል የሚፈጠር ፎርስ ስላይድ ሲያደርጉ ወይም ትራይ ቱ ስላይድ ለማድረግ ሙከራ በሚያካሄድበት ጊዜም የሚፈጠር ፎርስ ነው ስታቲክ ከፍሪክሽናል ፎርስ ምን ነው። ፍሪክሽናል ፎርስ ደግሞ ሁለት አይነት ሊሆን ይችላል፣ ስታቲክ ፍሪክሽን እና ኪኔቲክ ፍሪክሽን። ፍሪክሽናል ፎርስ ከኖርማል ፎርስ ዳይሬክት ፕሮፖርሽናል ነው፣ እሱንም ትይዛላችሁ። ስለዚህ እነዚህን ሶስት ፖይንቶች ነው በዋናነት የምትይዟቸው። የመጀመሪያው ዴፊኒሽኑን፣ ከዛ ከኖርማል ፎርስ ጋር ያለውን ሪሌሽን፣ ከዛ ስታቲክ ፍሪክሽን እና ኪኔቲክ ፍሪክሽን ተብሎ በሁለት እንደሚከፈል that is it. Example next. A 25 kg block is initially at rest on a horizontal surface. አሁን እንግዲህ 25 ኪሎ ግራም የሚመዝን አንድ ኦብጀክት አለ። ሆሪዞንታሊ ነው የተቀመጠው፣ ሆሪዞንታል ሰርፌስ ላይ ማለት ነው እና እረፍታ ላይ ነው መጀመሪያ ላይ። A horizontal force of 75 Newton is required to set a block in motion. After it is in motion, a horizontal force of 60 Newton is required to keep the block moving with a constant speed. Find the coefficient of static and kinetic friction for this information ይለናል or from this information ይለናል። አሁን ሁለት ነገሮች ነው የምንፈልግ፣ ኮኤፊሽንቶችን ነው። ሁለቱንም ኮኤፊሽንቶች የስታቲክ ፍሪክሽን ኮኤፊሽንት እና የኪኔቲክ ፍሪክሽን ኮኤፊሽንት የተሰጠ ምንድነው 25 ኪሎ ግራም ነው ኦብጀክቱ። horizontal force of 75 Newton is required to set the block in motion. አሁን ብሎኩ እንቅስቃሴን እንዲያደርግ 75 ኒውተን ያስፈልገዋል። After it is in motion, the horizontal force of 60 Newton is required to keep the block moving with a constant speed ይለናል። ስለዚህ በኮንስታንት ስፒድ እንዲንቀሳቀስ 60 ኒውተን ያስፈልገዋል። ለመነሳት ግን መጀመሪያ ላይ 75 ኒውተን ነበር ያስፈልገው። ስለዚህ ኮኤፊሽንቶችን ፈልጉ ነው የሚለን። ጊቨን ኢንፎርሜሽን አለን። ኤፍኤስ ማለት ሚዩ ኖርማል ፎርስ ነው። በዚህ ነው የሚሄደው መጀመሪያ። ጊቨን ኢንፎርሜሽናችን ማስ 25 ኪሎ ግራም አለን። ኤፍኤስ 75 ኒውተን አለን ስታቲክስ ላይ ያለው ማለት ነው። ኤንድ ኬኔቲኩ ደግሞ 60 ነው። ያ ማለት እየተንቀሳቀሰ ባለበት ሰዓት ኦኬ፣ እንቅስቃሴ ሲጀምር 60 ነው። ከመንቀሳቀሱ በፊት ግን 75 ያክል ኒውተን ፎርስ ያስፈልገው ነበር አለን ሳይንቀሳቀስ። ስለዚህ ስታቲክ ነው የኬኔቲክ ነው። እነሱን ጊቨን ኢንፎርሜሽኖች እንይዝና ፎርሙላችንን እንተካለን። ያ ማለት ኤፍኤስ ሚዩኤስ ኖርማል ነው። ኤፍኤስ ይታወቃል። ኖርማል ፎርስ ማለት ደግሞ ኤምጂ ማለት ነው። እዚህ ጋር ልትይዙት የሚገባ ኖርማል ፎርስ ማለት ኤምጂ ማለት ነው። ስለዚህ ምንድነው የምናደርገው? ቀጥታ ፎርሙላችንን አሁን በኬኔቲክ ጊዜም በስታቲክ ጊዜም ፎርሙላችንን ቀጥታ እንተካለን። በኖርማል ፎርስ ፈንታ ማስ ታይምስ ግራቪቲ ወይም ከዌቱ ጋር እኩል ስለሆነ
mg ብለን እንተካለን ማለት ነው። ኦኬ ስለዚህ የተሰጡን ዳታዎች እናስገባለን። ፋይናሊ ሚዩኬ ስንት ይመጣልናል? ሚዩኤስ መጀመሪያ ወይም ኮኤፊሽንት ኦፍ ስታቲክ ፍሪክሽን 0.31 ነው። ኮኤፊሽንት ኦፍ ኬኔቲክ ፍሪክሽን ደግሞ 0.245 ነው። እንደምታዩት አሁን ስናወዳደረው እዚህ ላይ ኬ ብሏት ሚዩኤስ የምትለዋ ሚዩኬ ብሏት ሚዩኬ ኢዝ ለስ ዛን ሚዩኤስ። አሁን 0.245 ከ0.31 ጋር ሲወዳደር ትንሽ ነው። ኦኬ ስለዚህ በዛ ወይ ያዙት ማለት ነው። ሌላኛው ደግሞ አፕሊኬሽን ኦፍ ኒውተንስ ሎው ኦፍ ሞሽን። አሁን ሶስቱ ሞሽኖች ካየን በኋላ ጠቀሜታዎችስ ምንድነው የሚለውን ነገር እናያለን። እንግዲህ ኒውተንስ ሎው ኦፍ ሞሽን እጅግ በጣም በርካታ የሆነ ጠቀሜታዎች አሉት። ስፔሻሊ አፕሊኬሽኑን ለማወቅ ብዙ ፕሮብለሞች አሉ እንዴት ሶልቭ ማድረግ እንደምንችል። ለምሳሌ እዚህ ላይ አዩ እነዚህ ፕሮብለሞች አሉ። ኦኬ እነዚህን ለመፍታት ይጠቅመናል ማለት ነው። እንግዲህ ኒውተንስ ሎው ኦፍ ሞሽን ኦኬ በጣም በርካታ ናቸው። እነዚህን ነገሮች በቀጣይ ክላስ የምናያቸው ነው የሚሆነው ማለት ነው። እንግዲህ እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታስቀምጡልኝ ይደርሰኛል። በድጋሚ ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን መጫናችሁንም እንዳትረሱ ማለት ነው። ለዛሬው ያስኩላችሁ ይሄ ነበር ማለት ነው። በሚቀጥለው ክላስ ከምንገናኝ ድረስ መልካም ሁሉ ተመኘው። ቸርን ቆይ። መልካም ጊዜ። ባይ ባይ።